ጠናስጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን የሰዓቱን ዜናዎች ይዘን ላችሁ ቀርበናል ከዜናዎቹ ጋር መልእክተ ዮሐንስ አብሬያችሁ ቆያለው እስከ ዜናችን ፍጻሜ ድረስ አብራችሁን ሆኑ በኢትዮጵያ ፌዴራል መንግስትና በህዋት መካከል የተጀመረው ይፋዊ የሰላም ውይይት በደቡብ አፍሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት ውስጥ መካሄዱ ቀጥሏል ዛሬ ሶስተኛ ቀኑን የያዘውና በሰሜን ኢትዮጵያ የሚካሄደውን ውጊ ያለማስቆም ያለመው የሰላም ንግግር እስካሁን ለጋዜጠኞች ክፍት እንዳልሆነ ተሰምቷል ውይይቱ ከሚካሄድባት ፕሪቶሪያ ከተማ የሚወጡ ዘገባዎች እንዳመላከቱት ንግግሩ መካሄዱ ቀጥሏል የሰላም ውይይቱ መጀመሩን ተከትሎ መረጃ ያጋሩት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ መሀመት ከሁለቱም ወገኖች በኩል ለሰላም ያለው ቁርጠኝነት የሚበረታታ ነው ማለታቸው አይዘነጋም ህዋት ነሀሴ 18 ቀን 2014 ዓም በራያ ቆቦ ወረዳ ግራና ቀኝ ከፍቶት በነበረው ሶስተኛ ዙር ጦርነት ከ18 ሚሊዮን በላይ የሚገመት ንብረት ላይ ውድመት ማድረሱን የቆቦ ጤና ጣቢያ ገለጸም ታጣቂ ቡድኑ በራያ ቆቦ ወረዳ ና አካባቢው ከ ከአስር ቀን ገደማ የቆየ ሲሆን በጤና ጣቢያ ውስጥ ብቻ ከ18 ሚሊዮን ብር በላይ የሚገመት ንብረት ማውደሙን የቆቦ ከተማ ጤና ጣቢያ ኃላፊ ብርሃኔ ተንሳው ገልጸዋል ውድመቱ የደረሰው በዋናነት በህክምና መሳሪያዎች ና በመድኃኒት ላይ ሲሆን ከወራት በፊት በአንድ ቢሊዮን ብር ወጪ ተገዝቶ የነበረ መድኃኒት ላይ ያደረሰው ውድመት ሚዛን እንደሚደፋም ብርሃኔ ተናግረዋል በጤና ጣቢያው ማይክሮስኮፕን ጨምሮ ሌሎች መሳሪያዎች ከጥቅም ውጭ ሆነዋል ያሉት ኃላፊው አካባቢው ነጻ ከወጣ በኋላ በወሊድ ምክንያት ወደ ጤና ጣቢያው የሚያቀኑ ነፍሰ ጡር እናቶችን የሚያዋልዱት ወለል ላይ አስተኝተው መሆኑን ጠቅሰዋል ሀላፊው አክለውም ያለማቋረጥ መድኃኒት የሚጠቀሙ እንደ ች አይቪ ደም ግፊት እንዲሁም ስኳር ህመም ያለባቸው ከ200 በላይ ህሙማን የመድኃኒት እጥረት አጋጥሟል ብለዋል በጦርነቱ በመድኃኒት እጥረት ምክንያት የሞቱ ሰዎችን በተመለከተ ገና ጥናት እየተጠና ነው ተብሏል ነዋሪዎች በበኩላቸው በመድኃኒት እጥረት የሞቱ ሰዎች ስለመኖራቸው ጠቁመዋል 57 የሚደርሰው የቆቦ ህዝብ በመዳኒት እና ሌሎች ንብረቶች ላይ የደረሰው ውድመት በፍጥነት ካልተካካሰ ማህበረሰቡ ቢታመም ማከም እንደሚያዳግት ጤና ጣቢያው ከወዲሁ ስጋት አድሮበታል ብለዋል በመሆኑም መንግስትና ሌሎች ወገኖች ከጎናቸው እንዲሆኑ ብርሃኔ በጤና ና በማህበረሰቡ ስም ጥሪ አቅርበዋል አንዳንድ ምራባውያን ሀገራት ኢትዮጵያ የተረጋጋች እንዳትሆን ህዋትን በማዳን ስራ ላይ መጠመዳቸውን አሜሪካዊ የፖለቲካ ኢኮኖሚ ተንታኝ ላውረንስ ፍሪማን ተናገሩ አሜሪካዊው የፖለቲካና ኢኮኖሚ ተንታኝ ላውረንስ ፍሪማን እንዳሉት የተወሰኑ ምራባውያን አፍሪካን በቁጥጥራቸው ስራ አድርገው እንደፈለጉ የማዘዝ ፍላጎታቸው ከፍተኛ ነው በሀጉሪቱ ጠንካራ መንግስትና ሀገር እንዳይኖር እየሰሩ ስለመሆኑ ጠቁመው በሰሜኑ ኢትዮጵያ ያለውን ግጭት በማባባስ ደካማ ሀገር የመፍጠር እቅድ ይዘው እየሰሩ መሆኑንም ተናግረዋል መንግስት የሀገር ሉዓላዊነትን ለማጽናት በትግራይ ክልል ቁልፍ ከተሞችን እየተቆጣጠረ ሲመጣ ምዕራባውያኑ በመንግስት ሀላፊዎቻቸው በተቋማትና በሚዲያዎቻቸው ጭምር ጫና እያሳደሩ ያሉትም ለዚሁ ነው ብለዋል በእነዚሁ አካላት በኢትዮጵያ ላይ እየተደረገ ያለው ጫና ለእነሱ የሚላላክ መንግስት ለመፍጠር ካላቸው የረጅም ጊዜ እቅድ የሚቀዳ ስለመሆኑ ተንታኙ ከኢዚያ ጋር በነበራቸው ቆይታ ገልጸዋል በኦሮሚያ ክልል ደቡብ ምራብ ዞን ትራንስፎርመር የሰረቁ ግለሰቦች እጅ ከፍንጅ መያዛቸው ተገለጸ እንደ ኦሮሚያ ክልል ኤሌክትሪክ አገልግሎት መረጃ በክልሉ ደቡብ ምራብ ዞን ቀርሳ ማሊማ ወረዳ ሌመን ከተማ አዋሽ አቡ ጉቱ አካባቢ ና በሰበታ አዋስ ወረዳ አለምገና ከተማ አካባቢ ትራንስፎርመር ሲሰርቁ እጅ ከፍንጅ የተያዙ ሶስት ግለሰቦች በቁጥጥር ስር ውለዋል ትራንስፎርመሮቹ ለመጠጥ አገልግሎት የሚሰጡ ባለ ሀምሳ ኬቪ እና ባለ 100 ኬቪኤ መሆናቸውንም ተቋሙ አስታውቋል በተመሳሳይ በቦራዩ ከተማ አስተዳደር ታጠቅ አካባቢ ለኢትዮ ቴሌኮም አገልግሎት የሚሰጡ 3 ባለ ከቪኤ ትራንስፎርመሮች ላይ የስርቆት ወንጀል ሙከራ ሲደረግ ከህብረተሰቡ በደረሰ ጥቆማ ንብረቱን ማዳን መቻሉን የኤሌክትሪክ አገልግሎት መረጃ ያመላክታል ከ2014 ዓ.ም አጋማሽ ጀምሮ በሰበታ በአለም ገና በቢሾፍቱ በሌማን በገላንና በቡራዩ ከተሞችና አካባቢዎች ከ18 በላይ ትራንስፈርመሮች እና ከ4000 ሜትር በላይ የኤሌክትሪክ ሽቦ የስርቅ ኦት ወንጀል መፈጸሙ ተጠቁሟል የጅቡቲ ሉካን ቡድን በኢትዮ ጅቡቲ የሚኒስትሮች ኮሚሽን የጋራ ስብሰባ ለመሳተፍ አዲስ አበባ ገብቷል ቡድኑ አዲስ አበባ የገባው በኢትዮ ጅቡቲ ጥምር የሚኒስትሮች ኮሚሽን ስብሰባ ላይ ለመካፈል መሆኑን የውጭ ጉዳይ ሚኒስቴር መረጃ አመላክቷል ሉካን ቡድኑ የኢፌዴሪ ከፍተኛ የመንግስት ባለስልጣናት አቀባበል አድርገውላቸዋል በደቡብ አፍሪካ የሚገኘው የአሜሪካ ኤምባሲ በዋና ከተማ ጆሃንስበርግ ሰዎች በብዛት ይሰበሰቡባቸዋል በተባሉ አካባቢዎች የሽብር ጥቃት ሊፈጸም ይችላል ሲል አስጠነቀቀ ኤምባሲው ደርሶኛል ባለው መረጃ መሰረት በመጪው ቅዳሜ ሊፈጸም ይችላል ያለውን ጥቃት ማን በምን መልኩ ሊፈጸም እንደሚችል ግን ባይገልጽም አሜሪካውያን የኤምባሲው ሰራተኛ የሆኑ ሰዎች ከሚሰበሰቡባቸው አካባቢዎች ራሳቸውን እንዲያረቁ አስጠንቅቋል የአሜሪካ ኤምባሲና ቆንጽላዎች በከተማዋ በሚገኘው ታላቁ ሳንድተን አካባቢ ዜጎች ጥንቃቄ እንዲያደርጉ መክሯል በተመሳሳይ በናይጄሪያ አቡጃ የሚገኝ የአሜሪካ ቆንጽላ በከተማዋ የሽብር ጥቃት ሊደርስ ይችላል በሚል ስጋት አገልግሎቶቹን በከፊል ማቋረጡ ተሰምቷል ቆንጽላው ባወጣው አጭር መግለጫ አገልግሎት ማግኘት የሚፈልጉ ሰዎች ሌጎስ በሚገኘው ቆንጽላ አገልግሎት ማግኘት እንደሚችሉ ገልጿል በሁለቱም ሀገራት ለሚገኙ የአሜሪካ ዜጋዎች ኤምባሲዎች ጥቃት ቢፈጸም እንኳን አፋጣኝ እገዛ ለዜጎቻቸው እንዲያደርጉ አስታውቀዋል ሆኖም በናይጀሪያም ሆነ በደቡብ አፍሪካ እስካሁን የደረሰም ሆነ በሀገሮቹ መንግስታት በኩል የተሰማ የሽብር ጥቃት ስጋት የለም የሶማሌ ክልል ምክር ቤት ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባሏን የገደለው ፖሊስ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ፖሊስ አስታወቀ በሶማሌ ክልል በጅግጅጋ ገራድ ዊልዋል ኤርፖርት በሶማሌ ክልል ምክር ቤትና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል በሆኑ ወይዘሮ ጁዋሪያ መሐመድ ኢብራሂም ላይ ግድያ የፈጸሙ የፖሊስ አባል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን የፌዴራል ፖሊስ አስታውቋል ጥቅምት 15 ቀን 2015 ዓ ም ወይዘሮ ጁዋሪያ መሐመድ ኢብራሂም ከአንድ የኢትዮጵያ ፌዴራል ፖሊስ አባል በተተኮሰ ጥይት ህይወታቸው ማለፉን ና በአራት ሰዎች ላይም የአካል ጉዳት መድረሱን ያስታወሰው ፖሊስ ድርጊቱን የፈጸመው የፖሊስ አባል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን አስታውቋል በቀጣይም ምርመራው እንደተጠናቀቀ ውጤቱ ለህዝብ ይፋ እንደሚደረግም ፖሊስ አመላክቷል የኢትዮጵያ ፌዴራል ፖሊስም በወይዘሮ ጀዋርያ መሐመድ ህልፈት ህይወት የተሰማቸውን ሀዘን በመግለጽ ለክልሉ ህዝብና ለወዳጅ ዘመዶቻቸው መጽናናትን ተመኝቷል ህፃን ሳሙኤል ዮሐንስን በማገት 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሶስት ግብር ግለሰቦች በቁጥጥር ስር አሉ። ዘውዲቱ ገብሬ የተባለች የቤት ሰራተኛን በመጠቀም ህፃን ሳሙኤልን ከሰረቁ በኋላ 10 ሚሊዮን ብር ለመቀበል ሲያሴሩ የነበሩ ሦስት ግብር በተደረገባቸው ጥብቅ ሚስጥራው ክትትል በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታውቋል በአዲስ አበባ ከተማ በለሚኩራ ክፍለ ከተማ ልዩ ስሙ አያት ከሚባል አካባቢ ጥቅምት 6 ቀን 2015 ዓ.ም ዕለት ከ no a ser. ሰዓት ተኩል ዘውዲቱ ገብረ የተባለች የቤት ሰራተኛ የ2ለት ዓመት ከ9 ወር ዕድሜ ያለውን ሕፃን ሳሙኤልን ሰርቃ ከተሰወረች በኋላ በተካሄደው የ11 ቀናት ብርቱ ክትትል ሊገኝ ችሏል ህፃኑን ለማግኘት ሲንቀሳቀሱ ከነበሩት የወንጀሉ ግብራበሮች አባላት መካከል ዋነኛው ተኋናይ መርጌት ሀዳዊት የተባለ ተጠርጣሪ ሲሆን የታጋቹ ሕፃን ሳሙኤል ዮሐንስ አባት በመደወል 10 ሚሊዮን ብር ካላመጣፍ ልጅህን አታገኝም በሚል በተደጋጋሚ በስልክ እየደወለ ሲያስፈራራ እንደነበር በምርመራው የተገኘው መረጃ ያመላክታል የገታ ወንጀሉን በዋነኝነት ሲያስተባብር የነበረው መርጌታ ዳዊት የተባለው ተጠርጣሪ ከዚህ ቀደም ተመሳሳይ ፎርጅድ 20 ሺ አሜሪካን ዶላር ተገኝቶበት ክስ ተመስርቶበት እንደነበረ እና የወንጀል ሪከርድ ያለው ግለሰብ መሆኑና በተለያዩ አገራት ስም አራት መታወቂያዎችን ይዞ የሚንቀሳቀስ ግለሰብ መሆኑ ተደርሶበታል ይህ ተጠርጣሪ ዘውዲቱ ገብሬ የተባለችውንና የወንጀል ድርጊቱን ተባባሪ የቤት ሰራተኛ በመጠቀም ህፃን ሳሙኤል ዮሐንስን ከአዲስ አበባ ከተማ በመስረቅ ወደ አዲስ አለም ጠፍታ እንድትሄድ እና ህፃኑን እንድ ደብቅ ዋነኛ ሚናውን የተጫወተ ግለሰብ ሲሆን በምዕራብ ጎጃም ዞን ደንበጫ አካባቢ በፖሊስ ቁጥጥር ስር እንዲውል ተደርጎ በተደረገበት ምርመራም ህፃን ሳሙኤል ያለበትን ቦታ በመጠቆም ግብራበሮቹ የሚገኙበትን ስፍራ አጋልጧል ተጠርጣሪው የሰጠውን ቃል መሰረት በማድረግም ፖሊስ ሰራተኛ ህፃኑን በስውር ይዛ ከተደበቀችበት አዲስ አለም ከተማ አካባቢ መያዙን ለመረጃው ቅርበት ያላቸው ታማኝ ምንጮች አረጋግጠዋል ይህን ወንጀል ለመፈጸም የተደራጁት ግብራበሮች ቀደም ሲል ዘውዲቱ ገብረ ሰሪ የቤት ሰራተኛ በደላላ አማካኝነት። እንድትቀጠር በማድረግ ለአራት ወር ያህል ስታገለግል ከቆየች በኋላ የወንጀል ድርጊቱን እንድትፈጽም ሲያዘጋጁ ከቆዩ በኋላ ህፃን ሳሙኤልን ሰርቃ እንድትጠፋ ማድረጋቸው ተረጋግጧል ሌላኛው የወንጀል ግብራበር ቡድኑ አባል የሆነው ብሩክ ቸኮል የህፃን ሳሙኤል እገታ ላይ ሲሳተፍ ቆይቶ በመጨረሻም ደጀን ከተማ በቁጥጥር ስር መዋሉንም ፖሊስ አመላክቷል ለዚህም የወንጀል ድርጊት መፈጸም ተባባሪ የሆኑ ሌሎች ግለሰቦችን ለመያዝ በጸጥታና ደህንነት አካላት ከፍተኛ ክትትል እየተደረገባቸው መሆኑንም ምንጮች ገልጸዋል በኡጋንዳ ዋና መዲና ካምፓላ ውስጥ የአንድ ቤተሰብ አባላት የሆኑ ስድስት ህጻናት በኢቦላ መያዛቸውን ባለስልጣናት አስታወቁ ስድስቱ ህጻናት በቫይረሱ ሊያዙ የቻሉት በኋላ ላይ በቫይረሱ ህይወታቸው ያለፈ አንድ ዘመዳቸው በቫይረሱ ከተጠቁ አካባቢዎች መጥተው እነርሱ ጋር ካረፉ በኋላ እንደሆነ የጤና ባለስልጣናት አረጋግጠዋል እንደ ቢቢሲ ዘገባ የህክምና ባለሙያዎች ቫይረሱ ወደ ካምፓላ እንዳይዛመት ለመከላከል ለሳምንታት ጠንካራ እርምጃ እንዲወሰድ ሲጠይቁ ቆይተዋል ቫይረሱ ህዝብ በሚበዛባቸው አካባቢዎች በፍጥነት የሚዛመት ሲሆን ይህ ሱዳን ስትሬን ተብሎ የሚጠራው የኢቦላ ቫይረስ እስካሁን ክትባት አልተገኘለትም በዚህ ወር መጀመሪያ ላይ የወረሽኙ ማዕከል የሆኑት ሞቤንድ ና ካሳንዳ ወረዳዎች ከሌሎች አካባቢዎች ተለይተው እንዲቆዩ ተደርጎ እንደነበረም ዘገባው አመላክቷል የኢራን ፕሬዝዳንት ኢብራሂም ራይስ በደቡባዊ ኢራን ፋርስ ግዛት ታዋቂ በሆነው የሺአ ቤተ መቅደስ ላይ የደረሰውን ጥቃት አጻፋዊ እርምጃ እንደሚወስዱ አስታወቁ ጥቃቱን አጥብቀው ያወገዙት ፕሬዝዳንቱ የሀገሪቱ የጸጥታ ኃይሎች በንጹሐን ላይ ለደረሰው ጉዳት የጥቃቱ አቀነባባሪዎች ላይ ርኅራህ ያልባ እርምጃዎች ይወሰዳሉ ብለዋል በደቡባዊ ኢራን ሺራዝ ከተማ ሻሂራግ መቅደስ ላይ በተፈጸመ የሽብር ጥቃት ቢያንስ 15 ሰዎች ሲገደሉ አርባ ሰዎች ቆስለዋል ሲሉ የሀገሪቱ መንግስት ሚዲያዎች ዘግበዋል ከተጎጂዎች መካከል ሁለቱ ህፃናት ይገኙበታል የኢራን የጸታ ኃይሎች ጥቃቱን ፈጽመዋል የተባሉትን ሁለቱን በቁጥጥር ስር የዋሉ ሲሆን ሶስተኛውን ለመያዝ ፍለጋቸውን ቀጥለዋል የአሸባሪው ቡድን አይኤስ ለጥቃቱ ኃላፊነት ወስደዋል ከኢራን ከፍተኛ የደህንነት አካል ጋር ግንኙነት ያለው ኑር የዜና ኤጀንሲ ተጠርጣሪዎች የውጭ ዜጋዎች መሆናቸውን ገልጿል ጥቃቱ የደረሰው ባለፈው ወር በፖሊስ ቁጥጥር ስር በነበረችው ወጣት ኢራናዊት ማህሳ አማኒ መሞትን አስመልክቶ በመላ ኢራን ሰፊ ተቃውሞ እየተካሄደ በሚገኝበት ወቅት መሆኑን ጉዳዩ ትኩረት ስቧል ወጣቷ ከሞተች አርባ ቀናትን ያስቆጠረች ሲሆን ዋና ከተማይቱን ቴራንን ጨምሮ በተለያዩ ከተሞች የሚካሄዱ ተቃውሞዎች አሁንም አልበረዱም ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን ለሰዓት ሆይ ዜናዎች እነዚህን ይመስሉ ነበር ከሌሎች ቀሪ የኢሳት መሰናዶች ጋር ጥሩ ጊዜ እንደሆናችሁ ተመኘው ከዜናዎቹ ጋር መልክት ዮሐንስ ነበርኩ